ውጊያው በሞት ሽረት ተመቷል። ጎጃም አሁንም ከብዷል። በጦርነት ወቅት ቢያንስ ሁለት ጥያቄዎች ይነሳሉ። አንደኛው የጦርነቱ መንስኤ ምንድን ነው ወይም ጦርነቱ በማንና ለምን ተነሳ የሚል ነው። ሁለተኛው ጦርነቱን ማን ያሸንፋል፣ ማሸነፊያው መንገድስ ሰላማዊ ትግል ወይስ የትጥቅ ትግል የሚለው ነው። እነዚህን ጥያቄዎች የሚመልሱ ጉዳዮችን ከዚህ ቀጥሎ ስናነሳ ፍርዱን ለህዝብ በመተው ነው። መጀመሪያ ነገር ጦርነት በአጋጣሚ አይፈጠርም። ቀድሞ የተሰላ ፖለቲካዊ መርህ አለው። በእርግጥ መርህ የለውም እየተባለ የሚተቸው የኢትዮጵያ መሪና ፖለቲከኛ ለጦርነት መርህ ያወጣል ቢባል እውነት የማይመስል ነገር ነው። ግን ደግሞ እውነታው ያ ነው። ጦርነት መርህ ያለው ነው። መርሁ ይጥቀም አይጥቀም ሌላ ጥያቄ ቢሆንም ትግራይ ክልልን ማዕከል አድርጎ የተነሳውን ጦርነትና አሁንም ከዚያው ከሰሜኑ ጦርነት አፈጻጸም ጋር ተያይዞ በተፈጠረው ልዩነትና ለጊዜው በይፋ ባልተነገረ አደገኛ ፖለቲካዊ ጉዳይ በአማራ ክልል ተባብሶ የቀጠለውን ጦርነት ስንመለከተው ዶማውን ዶማ አካፋውን አካፋ ሊያስብል የሚያስችል መሬት የያዘ እውነት ማግኘታችን አይቀርም። ከትግራይ ስንጀምር ይህ ነው። ትግራይ ክልል የህወሓት ፖለቲካዊ ማዕከል ነው። የፖለቲካ ማህበራዊ መሰረቱ ይሉታል ተንታኞቹ። ህወሓት ትግራይን ነጻ አወጣለሁ የሚል የተዛባ ፖለቲካ ርዕዮተ ዓለም ይዞ በረሃ ገብቷል። በዚያ በረሃ 17 ዓመታት የትጥቅ ትግል ካደረገ በኋላ ስልጣን ያዘ። በስልጣን ዘመኑ ነጻ ያላወጣውን ትግራይ ከስልጣን ሲገፈተር እንደገና ትግራይን ነጻ አወጣለሁ የሚል ጦርነት ቀሰቀሰና በርካታ የትግራይ ወጣቶችን ሰለባ ያደረገ ጦርነት ተካሄደ። ከትግራይ በተጨማሪም አማራና አፋር ክልሎች የጦርነቱ ሰለባ ሆኑ። በወቅቱ ጦርነት ቢያንስ 600 ሺህ ህዝብ እንዳለቀ ተዘግቧል። ጦርነቱ ያስከተለው ሰብአዊና ኢኮኖሚያዊ ቀውስ ሲጨመር ጉዳቱ የከፋ ነው። ብቻ በዚያ አውዳሚ ጦርነት ተጠያቂው ህወሓት ነበር። ቀድሞ ጦርነቱን የቀሰቀሰው ህወሓት ስለሆነ ቀዳሚ ተጠያቂ ነው። በኋላ ጦርነቱ ሲስፋፋ የትግራይ ህዝብ ራሱን ለመከላከል ዘምቷል። ጥያቄው ያለውም እዚህ ጋ ነው። የትግራይ ህዝብ ራሱን ሲከላከል መከላከያን ፈትኖት ነበር። ይህ የሩቅ ተመልካቹን ህዝብ አወዛግቦ ነበር። ባንዳ የሚል ፍርጃም ተከትሎ ነበር። በየትኛውም መንገድ ህወሓትን የተባበረ ሰው ባንዳ ስለተባለ ትግራይ በዚያ ደረጃ ተፈርጆ ነበር። በወቅቱ ህወሓት የትግራይን ህዝብ ምሽግ ቢያደርግም ከሞት የዳነው ግን ህዝቡን ማገዶ ባደረገው ጦርነት አሸንፎ ሳይሆን በአሜሪካ እገዛ ነው። ይህ የትግራይ ህዝብ የያዘውን እውነት ከመሰረቱ እንዲመረምሩት የሚያስገድድ ነው። የትግራይ ህዝብ እውነት ወደፊት ይፋ ይሆናል በሚል ተስፋ እንለፈውና ወደ ኦሮሚያ ክልል እንለፍ። የትግራይ ጎረቤት የሆነው አማራን አልፈን ኦሮሚያ የገባ ነው። ስልጣኑን የያዙት የኦሮሚያ ፖለቲከኞች ልክ እንደቀደመው ጊዜ የህወሓት አስተሳሰብ ኦሮሞን ነጻ ወጣን አይነት አቋም ከማንጸባረቃቸው ጋር ተያይዞ ነው። የእስከ ዛሬው የተረኝነት ክርክሩ እንዳለ ሆኖ በቅርቡ የኦሮሚያ ክልል ኮሚኒኬሽን ቢሮ ያወጣው መግለጫ ብዙ ይናገራል። የኦሮሞ ህዝብ አሁን ያለበት ተጨባጭ የትግል ምዕራፍ ለትጥቅ ትግል የሚያነሳሳም አይደለም ይላል የክልሉ ኮሚኒኬሽን ቢሮ። ቢሮው የኦሮሞ ህዝብ ሲታገልላቸው የነበሩ ዋና ዋና ጥያቄዎች ተመልሰዋል ብሏል። ከለውጥ ወዲህ ትላንቱን የፖለቲካ ኋላቀርነት ለማስወገድና ሰላምን ለማረጋገጥ እየተሰራ ነው ሲልም አክሏል። ለኦሮሞ ህዝብ የሚበጅ የተገኘውን ድል ተባብሮ በመጠበቅ ለተሻለ ነገ በህብረት መስራት እንጂ እርስ በርስ መፋለምና መጠፋፋት አይደለም ብሎ መጠፋፋትና መጠላለፍ እንደ ሀገር ያገኘነውን ድል ለማስቀጠል ፈተና ሆኗልም ብሏል። መልእክቱ ሲጠቃለል ኦሮሞ ታግሎ ባሸነፈበት በዚህ ዘመን ሸኔ ለምን የትጥቅ ትግል ያካሂዳል ነው። ይልቅ ስልጣኑ በሌላ እንዳይቀማ መንግስትን ያግዝ አይነት መልእክት ያለውም ነው። ከዚህ ቀደም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦሮሞ ህዝብ መንግስትን መጠበቅ አለበት ሲሉ አነጋጋሪ ጥሪ ማቅረባቸው ይታወሳል። ይህ ንግግራቸው የፋኖ ኃይሎችን የትጥቅ ትግል የሚመለከት ነው። በመንግስት ደረጃ በይፋ ተነገረም አልተነገረ ፋኖ ለኦሮሚያ ክልላዊ መንግስትም ሆነ ለፌዴራል መንግስት የስልጣን ስጋት ሆኗል። የፋኖ ኃይሎች ደግሞ መንግስት ለአማራ ህዝብ የህልውና ስጋት ሆኗል ባይ ናቸው። የትጥቅ ትግላቸውም የአማራን ህዝብ ከሞት መታደግ መሆኑን ደጋግመው ይናገራሉ። የፋኖ ኃይሎች ትግል ከትግራይና ከኦሮሞ ኃይሎች የተለየ የሚያደርገውም የህልውና መሆኑ ነው። በዚህ ምክንያት በአማራ ያለው ጦርነት ወደ ህዝባዊነት አምርቷል። ውጊያው በሞት ሽረት የተመራውም ከዚህ አንጻር ነው። አማራ ህልውናውን ለማስቀጠል ሲታገል፣ መንግስት ደግሞ የስልጣን ህልውናውን ለማስቀጠል በኃይል ዘምቷል። ትጥቅ ፍታ አልፈታም ነው የጦርነቱ መጀመሪያ። ጦርነቱ ከጀመረበት ጊዜ ይዞ እስካሁን ድረስ ከባድ ውጊያ ከሚካሄድባቸው የአማራ ክልል ግዛቶች ውስጥ ጎጃም አንዱ ነው። ጎጃም አሁንም ውጊያው ከብዷል። የፋኖ መሪዎች በብዛት በጎጃም ከመኖራቸው ጋር ተያይዞ ይሁን ርዕሰ መዲናዋ ባህር ዳርን በቅርብ ርቀት ለመጠበቅ እንጃ፣ የጎጃም ውጊያ ከሁሉም አውደ ውጊያዎች በተለየ ከበድ ያለ ነው። ውጊያው በአዲስ መልኩ ያገረሸው መንግስት በተለይ በጎጃም ያሉ ፋኖዎችን ሙሉ በሙሉ ደመስሳለሁ በሚል መነሻ ነው። የፋኖ አመራሮች ከፍተኛ አመራር የሆነው ሻለቃ ኦባንተ አባተ መሰዋቱን ተከትሎም የፋኖ ኃይሎች በተለያዩ አካባቢዎች ዘመቻ ኦባንተ በሚል አዲስ ማጥቃትን ማወጃቸው ውጊያውን አቀጣጥሎታል። በውጊያው ዙሪያ መንግስታዊ መግለጫ ባይሰጥም በጎጃም ግንባር በሚካሄደው ውጊያ ከመንግስት ኃይሎች ውስጥ የተገደለ አመራር እንዳለ እየተነገረ ነው። ብዙውን ጊዜ አመራሮች ግድያ ትኩረት ይስባል። በተለይም አዋጊዎች ሲገደሉ ውጊያውን ከነበረው ከፍ አድርጎ ያቀጣጥለዋል። የሰሞኑ የመከላከያና የፋኖ አመራሮች ፍጥጫ በዚህ ዙሪያ ነበር። መከላከያ በማህበራዊ ትስስር ገጹ በለጠፈው መረጃ በጎጃም ኮማንድ ፖስት የሚገኘው ክፍለ ጦር በተሰማራባቸው ቀጠናዎች የጽንፈኛውን አቅም እያሽመደመደ መሆኑን አስታውቋል።
በተመሳሳይ የፋኖ ኃይሎች መንግስትን አሽመድምደው ከፍተኛ ጭንቀት ውስጥ እንደከተቱትና አሁንም በዘመቻው ባንተ ከፍተኛ ድል ማስመዝገባቸውን ይናገራሉ። ይህ እንዳለ ሆኖ በደቡብ ጎንደር ዞን ጋይንት እስቴ ወረዳና ሙሲት እንዲሁም በምስራቅና ምዕራብ ጎጃም በወሎና በሸዋ የተለያዩ አካባቢዎች ከባድ ውጊያ ተካሂዷል፣ እየተካሄደም ይገኛል። በተለይም ወደ ጎንደር አመዝኖ የነበረው ውጊያ ወደ ጎጃም ከበድ ብሎ መመለሱ ትንቅንቁን ከፍ አድርጎታል። ጎጃም ውጊያ የሚበረታበት ግንባር ነው። በጎጃም በደጋዳሞት ቋሪትና ጅጋ በተባሉ አካባቢዎች ከባድ ውጊያዎች ተካሂደዋል። ከጎጃም በመቀጠል በጎንደር በተለይም በደቡብ ጎንደር እስቴ ወረዳ በደንቢያ ባጅሬ ጃኑራ በአርማጮ ውጊያዎች ነበሩ። በእነዚህ ውጊያዎች መከላከያም ፋኖም አመራር ገደልን የሚል መረጃ ማጋረታቸውን ከመቀጠላቸው ጋር ተያይዞ ውጊያው ተቀጣጥሏል። የፋኖ ኃይሎች አንድ የመከላከያን ከፍተኛ የጦር አመራር የገደሉ መሆናቸው እየተዘገበ ይገኛል። የአመራሮች እንግድያ በተመለከተ በሁሉም አካላት ማረጋገጫ ባይሰጥም መረጃው በስፋት እየተዘዋወረ ነው። በተለይም መከላከያ ደመሰስኩና ገደልኩ አብዝቷል። እንደዚህ አይነት መረጃ ይፋ እያደረገ ያለው በአማራ ክልል ብቻ ሳይሆን በኦሮሚያ ክልልም ጭምር ነው። በኦሮሚያ ክልል ከሸኔ ታጣቂዎች ጋር ያለው ውጊያ አሁንም ቀጥሏል። ከታጣቂ ቡድኑ ጋር የተደረገው ድርድር ፍሬ አለማምጣቱ ውጊያውን ተባብሶ እንዲቀጥል አድርጎታል። በተለያዩ የኦሮሚያ ክልል አካባቢዎች አልፎ አልፎ ከሚካሄደው ውጊያና ከሚፈጸሙ ጥቃቶች በተጨማሪ በዜጎች እገታም የሸኔ ቡድን ከፍተኛ ስጋት ፈጥሮ ቆይቷል። ችግሩ አሁንም እንዳለ ነው። በኦሮሚያ ክልልና በአማራ ክልል አዋሳኝ አካባቢዎች እገታም ግድያም ተፈጸመ የሚል መረጃ ተደጋግሞ መውጣቱ ይታወቃል። በዚህ ዙሪያ መንግስት ከትችት ማምለጥ አልቻለም። መንግስት የዜጎችን ደህንነት ማስጠበቅ አለመቻሉን የሚያመላክቱ ሪፖርቶች በሰብአዊ መብት ተቋማት በኩል ተደጋግሞ ይቀርባል። ጦር ሜዳ ከሆነው አማራ ክልል፣ ኦሮሚያ ክልል በተጨማሪ ሌላው የኢትዮጵያ ክፍልም የደህንነት ስጋት ውስጥ ገብቷል የሚያስብሉ መረጃዎች እየወጡ ነው። መዲናዋ አዲስ አበባም የደህንነት ስጋት ላይ መውደቋ እየተዘገበ ነው። እንደ ሀገር ያለውን ሁኔታ በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አዲስ የምርመራ ሪፖርት ይፋ አድርጓል። ላለፉት 5 ዓመታት በአማራ፣ በኦሮሚያ፣ በሶማሌና የቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልሎች ያካሄደውን የዜጎች ነጻነት የተመለከተ ብሔራዊ ምርመራ ነው ይፋ ያደረገው። ሪፖርቱ ማሰቃየትና ኢሰብአዊ አያያዝ ሲል የጠቀሳቸው ደብዛን አጥፍቶ ማሰርን፣ በግዳጅ መሰወር፣ በእስር ቤቶች ውስጥ ክብርን ያልጠበቁ አካላዊ ፍተሻዎች፣ በቂ ምግብና ውሃ በሌላቸው፣ በተጨናነቁ የንጽህናና የህክምና አገልግሎት በሌላቸው እስር ቤቶች ማሰር ተጠቅሷል። መብታቸውን የሚጠይቁ ግለሰቦችን ከድርጊቶቻቸው ለማስቆም በተደጋጋሚና ለረጅም ጊዜ አስሮ ማቆየት፣ መደበኛ ባልሆኑ ቦታዎች ማሰር፣ የተጠርጣሪ ቤተሰብ አባላትን በምትክ ማሰር፣ በአደራ እስረኛነት ሰበብ ፍርድ ቤት ሳያቀርቡ ለረጅም ጊዜ ማረሚያ ቤት ማቆየት፣ ፍርድ ቤት የሰጠውን የዋስትና መብት በመጣስ ማሰርን፣ እንዲሁም መንግስትን በፍትሐብሔር ጉዳዮች የከሰሱ ግለሰቦችን ማሰርን የመሰሉ የዘፈቀደ እስርም በክልሎቹ ተፈጽመዋል ብሏል። በምርመራ ሪፖርቱ መሰረት የሰብአዊ መብቶች ጥሰቱ የተፈጸመው በሚሊሻ አባሎች፣ የቀበሌ አስተዳደሮች፣ የመደበኛ ፖሊስ አባላት፣ በቅድሜ ልዩ ኃይል ፖሊስ አባላት፣ የአገር መከላከያ ሰራዊት አባላት፣ የማረሚያ ቤት ፖሊስ አባላትና የመንግስት ኃላፊዎች ነው። ሪፖርቱ የሚያመላክተው መንግስት ችግር ፈጣሪ እንጂ ችግር ፈቺ አለመሆኑን ነው። ለጦርነቶቹ መፈጠርና ለግጭቶቹ ተባብሶ መቀጠልም መንግስትን ቀዳሚ ተጠያቂ አድርገው የሚተቹ ብዙ ናቸው። ምናልባት የሰሜኑ ጦርነት በአይነቱ የተለየ ሆኖ ለትችት አይመች እንደሆን እንጂ ከዚያ በኋላ በተለይም በአማራ ክልል ለቀጠለው ጦርነት ተጠያቂው መንግስት ነው። ጦርነቱ ለመንግስት የስልጣን ህልውና፣ ለአማራ ህዝብ ደግሞ የመኖር ያለመኖር የህልውና ትግል ሆኖ በሞት ሽረት ትግል ተመርቷል ማለት ይቻላል።